እግዚአብሔር ከኛ ጋር የሚለው ቃል ምን ያህል ዲፕ እንደሆነ እኮ ሰው አያስተውልም። ላይ ጂም ታይቀስ ነው። እናንተን ሳይ እንደናንተ አይነት ልጆችን ሳይ ሀገራችን ተስፋ እንዳላት ነው የሚሰማኝ። ጌታ ኢየሱስ በእናንተ እድሜ እያለ ህፃን እያለ ብታገኙት ኖሮ እድሉ ቢኖራችሁ ኖሮ የማግኘት እሱ እንደዛ በእናንተ እድሜ ሆኖ ልጅ ሆኖ ምን ትሉስ ነበር? እኛ ኢቨን ሆስፒታል ላይ ተወለድ ነው ብዙ ማለት አሪፍ አሪፍ የሚባሉ ግን እሱ በረት ውስጥ አያ በሬ ምናምን ባሉበት ቦታ ውስጥ ተወለደው። እንዴት ሊሆን ይችላል? አሁን ይሄ በጣም ከባድ ነው ፊሊንጉ።